በጣም ደስ የሚል ስሜት ነው የሚሰማ። ከጨረስኩ በኋላ በጣም ልዩ ስሜት ነው የሚሰማ። በሰላም መጨረሱ ራሱ አንድ ትልቅ ደስታ ነው። ደስ ይላል፣ በቃ በጣም ደስ የሚል ነው። ያው ከኔ በላይ የሚደሰቱ ቤተሰቦች ያሉ ሁሉም ስለኔ የሚያውቁት የሚደሰቱ ደስታ ነው። የሚያሰሩኝ ጓደኞቼ፣ አሰልጣኜ፣ ሁሉም በጣም ደስ የሚል ደስታ ነው የተሰማቸው። ከኔ የበለጠ እነሱ ናቸው የተደሰቱት። ለዘንድሮ አመት ያው ውድድሩም እንዳለፈ ነው። የተሻለ ሰዓት ለመሮጥ ነው የሚዘጋጃ ጥሩ ሰዓት ለመሮጥ ማለት ነው። ሰዓቴን ማሻሻል ነው የምፈልገው። ለወደፊት ደግሞ ዓለም ሻምፒዮን አለ፣ ለሱም የሚያስመርጠኝን ሰዓት ለማሟላት ነው የምሰራውም የምዘጋጀው። ማራቶን ላይ አስቸጋሪ የሚሆንብኝ ከ35 በኋላ ያሉት ኪሎ ሜትሮች በጣም ከባድ ናቸው እና እነሱ ናቸው ብዙም ጊዜ ሰዓት የሚወስዱብኝ። ከ35 በኋላ ያሉት ኪሎ ሜትሮች ናቸው። ስለ አምስተርዳም ማስበው ያው መሮጥ ነው፣ ሩጫን የተሻለ ሰዓት ለመሮጥ ነው። አምናም ጥሩ ነው የሮጥኩት። አሁን ደግሞ ከአምና የተሻለ ጥሩ ነገር ለመሮጥ ነው ማስበው። እንግዲህ እግዚአብሔር ጤና ይስጠን፣ ጤናውን ሰጥቶ ሰርተን ጥሩ ዝግጅት ካደረግን ጥሩ የማንሮጥበት ምክንያት የለም። ለዛ ያደርሰን።